ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛ ዓመተ ሂጅራ ኢድ አልፈጥር በሰላም አደረሳችሁ አደረሰን። ኢድ ሙባረክ። የረመዳን ወር ስጋዊ ፍላጎትን በመንፈሳዊ ጽናት መርታትንና ራስን ማስገዛትን የመማሪያ ወር ነው። ሰው ከምድራዊነቱ ባሻገር ያለውን ሰማያዊ ዓለም በጥቂቱ የሚቀምስበትም ወቅት ነው ይባላል። ብዙዎች ረመዳን ሲገባ በከፍተኛ ደረጃ ደስታ ይስማቸዋል፣ በአንጻሩ ሲወጣ ግን ያዝናሉ። ካንዳች ከፍታ የወረዱ መስሎ ይስማቸዋል። በተለይ እንደ ዘንድሮ ባለው ወቅት የሚጾም የረመዳን ጾም የመጣውን ወረርሽኝ የማሸነፊያ ትልቁ መሳሪያ ነውና ጾሙ ከአምሮ የሚጠፋ አይሆንም። ምክንያቱም የጾሙን ወር የተቀበልነው የምንሸኘው የኮሮና ወረርሽኝ ከከፈተብን ጦርነት ጋር ፊት ለፊት የተጋጠምንበት በዚህ አስቸጋሪ ወቅት በመሆኑ ነው። ሙስሊሞች ታላቁ ረመዳን ከመስጊድ ሳይለዩ ለማሳለፍ አመቱን ሙሉ በጉጉት ይጠብቁታል። ዘንድሮ ግን ይህን ማድረግ አልቻሉም። ብዙዎች ጾሙን ያሳለፉትና ስግደቱን የሰገዱት በየቤታቸው በመሆን ነበር። ይህን ወቅት በትዕግስት በታዛዥነትና በአርቆ አሳቢነት ላሳለፉ ሙስሊም ወንድምና እህቶቼ ምስጋና ለማቅረብ እወዳለሁ። ህዝባችን ሳይጎዳ ወረርሽኙን እንድናሳልፈው ሲሉ መራር የሆነውን ውሳኔ ያሳለፉትን የሃይማኖት አባቶችና የነርሱን ትዕዛዝ ያከበሩትን ሙስሊም ወገኖቻችንን የኢትዮጵያ ታሪክ በኩራትና በአድናቆት ሲያስታውሳቸው ይኖራል። የኮሮና ቫይረስ ስርጭትን ለመከላከል የእኛንም የወገኖቻችንም ህይወት ለመጠበቅ የረመዳን እሴቶች ትሩፋት የላቀ መሆኑን አምነን ነው ጾሙን የጀመርነው። እስከ ኢድ አልፈጥር ዋዜማ የነበሩትን ጊዜያት ብዙዎች ንጽህናቸውን በመጠበቅ ከመጨባበጥ በመቆጠብ አካላዊ ርቀትን በማክበር እርስ በርስ በመተጋገዝ በቤታቸው በመቀመጥና ማህበራዊ አገልግሎቶች ላይ በመሳተፍ የሚቻላቸውን ሁሉ አድርገዋል። ጾሙን በሰላም አሳልፎ ለኢድ ያደረሰን ፈጣሪ የወረርሽኙንም ወቅት አሳልፎ ለመልካሙ ጊዜ እንደሚያደርሰን ሙሉ እምነት አለኝ። ኢድ ሲባልም በየዓመቱ መመላለስ ማለት ነውና ቀጣዩን ኢድ ከኮሮና ወረርሽኝ በጸዳ መልኩ እንደምናከብረው ተስፋ አደርጋለሁ። ኢድ አልፈጥር ሙስሊሞች በረመዳን ወሩን ሙሉ ጾመው ሲፈቱ የሚከበር የጾም ፍች በዓል ነው። በዓሉ በውስጡ ታላላቅ ጥበቦችና ዓላማዎችን እንደያዘ የእምነቱ ሊቃውንት ያስተምራሉ። በኢድ ሰላትና በተክቢራ አላህን ከፍ ማድረግና ማመስገን፣ ሃይማኖቱ በሚፈቅደው መንገድ መደሰትና ሌሎችን ማስደሰት፣ ችግረኞችን በመርዳት ማህበረሰባዊ ትስስሮችን በማጠናከር እና የመሳሰሉትን በዓሉ ከሚታወስባቸው ድንቃ ድንቅ ተግባራት መካከል በምሳሌነት ይጠቀሳሉ። በረመዳን ወር ጾመኛን በማስፈጠር ሰደቃ በመስጠት የተጀመረው የመተሳሰብ ጉዞ በኢድ ዋዜማ በዘካተል ፈጥር እንደሚጠናከር ሊቃውንት ይናገራሉ። የዘካተል ፈጥር አካፋዮች ወይም ሰጪዎቹ እና ተቀባዮቹ በተለያየ አንጻር የሚታይ ትርጉም ይሰጠዋል። ዘካተል ፈጥር ከሰጪዎቹ አንጻር ሲታይ የረመዳንን ጾም ሲጾሙ ሰው በመሆናቸው የፈጸሟቸውን ጥቃቅን ስህተቶችና ጉለቶች እንዲሽርላቸው በማሰብ የሚፈጸም ነው። ከተቀባዮቹ አንጻር ሲታይ ደግሞ ችግረኛ ሙስሊሞች በዓሉን ከቤተሰቦቻቸው ጋር በደስታ እንዲያሳልፉ ለማገዝ የተደነገገ ነው። የኢስላም ሊቃውንት እንደሚያብራሩት ዘካተል ፈጥር ለበዓሉ ጊዜ ከሚመገበው ውጪ ትርፍ ምግብ ባለው ሙስሊም ሁሉ ላይ በግዴታነት ተደንግጓል። ከዚህ ድንጋጌ እንደምንረዳው የዕለት ጉርሱን ሳያገኝ በዓልን የሚያሳልፍ ወገን እያለ በዓልን በበዛ ቅንጦት ማሳለፍ ወገን
ዛሬ ተርቦ ሳለ ለነገ ብሎ ማከማቸት ዘካተል ፈጥርን እንዳለማውጣት ተደርጎ ይቆጠራል። ዘካተል ፈጥር ጾም እንዲጾሙ ግዳጅ የሌለባቸውን ህፃናትና ሌሎች የቤተሰብ አባላት ጭምር አካቶ በእያንዳንዳቸው ብዛት በነፍስ ወከፍ በአንድ ሰው አንድ ቁና ወይም 2 ኪሎ ተኩል ገደማ ያህል ያወጣል። ወይም በአከባቢው በተለምዶ ከሚመገቡት የእህል አይነት ወይም የዚያን ተመን ያህል በገንዘብ ተሰልቶ ይሰጣል። ዘካተል ፈጥር የሚሰጠው የኢድ ማሳለፊያ ላጣ ችግረኛ ሰው ነው። ተቀባዩም በተራው የተቀበለው ዘካ ከበዓሉ ዕለት ፍጆታው የሚተርፍ ከሆነ እርሱም በተራው ለሌሎች ዘካተል ፈጥርን የመስጠት ወይም የማካፈል ግዴታ አለበት። ይህ ልማድ ከእምነታዊ ጸጋው ባለፈ ማህበራዊ ኑሮን በማጠናከር በኩል ለሀገር የሚኖረው ፋይዳ እጅግ የጎላ እንደሆነ ምንም ጥርጥር የለውም። ሌላው የኢድ ውበት ዘመድ ከዘመድ ጎረቤት ከጎረቤት ጋር መጠያየቅ መመራረቅና አቅም በፈቀደ መጠን ደስታን ለመግለጽ ቤት ያፈራውን መቋደስ ነው። አማኙ ስጦታ ይቀያየራል። በተለይ ለበዓሉ ማረድ የማይችሉ ችግረኛ ጎረቤቶች ካሉ ደግሞ እነርሱን በስጦታው ማሰብ ግዴታ ነው። የምንሰጠው ስጦታ አነስተኛ ቢሆንም እንኳ ዋናው እነርሱን ማሰባችን ነው። ቡካይና ሙስሊም እንደዘገቡት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መክረዋል። እናንተ ሙስሊም ሴቶች ሆይ የፍየል ሸኩናን የሚያህል አነስተኛ ነገር ቢሆንም እንኳ ጎረቤት ለጎረቤት ስጦታ ማበርከትን አትናቁ ብለዋል። ይህን መሰል እስላማዊ ሴቶችን በመጠቀም የኮሮና ወረርሽኝ የከፈተብንን ጦርነት ከመከላከል ጥረታችን ጎን ለጎን እርስ በርስ የመደጋገፍ ባህላችንን አጠናክረን እንቀጥል ለማለት ወዳለሁ። አቅም በፈቀደ መጠን ማዳችንን እናጋራ። ችግረኛ ወገኖቻችንን በእውቀት በገንዘብና በቁስ እንደግፍ። አንድነትን የማጠናከር ተግባሮቻችንን ወደ ተቀሩት 11 ወራትም እናዝልቃቸው። ለአንድ ወይም ለሁለት ዓመት ብቻ ሳይሆን በእድሜ ዘመናችን ሁሉ የሚከወን የጽድቅ መንገድ እናደርጋቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማዕድስ ለማጋራት ሲያስተምሩ ቡካይና ሙስሊም በዘገቡት ሐዲስ ለሁለት ሰዎች የተዘጋጀ ምግብ ለሶስት ሰዎች ይበቃል። ለሶስት ሰዎች የተዘጋጀ ምግብ ደግሞ እንዲሁ ለአራት ሰዎች ይበቃል ብለዋል። ይህን የነብዩን አስተምሮ ብንተገብር በምግብ እጥረት አንድም ሰው ወደ ጎዳና እንደማይወጣ ምንም ጥርጥር የለውም። ኮሮና በዓለም ላይ ብርቱ ክንዱን በማሳረፍ አደጋ እያደረሰ ያለው ሰዎች ራሳቸውን በመቆጣጠር የመከላከያ መንገዶች ላይ ሳይዘናጉ መተግበር ስላልቻሉ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሳቸው ምልከታ ራሳችንን መቆጣጠር መቻል ታላቅ ቦታ ከተሰጣቸው ተግባራት መካከል አንዱና ዋነኛ ጉዳይ መሆኑን እንዲህ ሲሉ አስተምረዋል። ጀግና ወይም ብርቱ ማለት ሰዎችን ታግሎ የጣለ ሳይሆን በንዴት ጊዜ ራሱን የተቆጣጠረ ሰው ነው ሲሉ ራስን ለመቆጣጠር መቻል ጀግንነትና ብርታት መሆኑን አስተምረዋል። ከኮሮና ወረርሽኝ ጋር የገጠምነውን ትግል በድል የምንወጣው በሽታው የሚተላለፍባቸውን መንገዶች ሁሉ ራሳችንን በመቆጣጠርና በመግራት ከዘጋናቸው ብቻ ነው። የኮሮና በሽታ ለሃያሉ እንኳ ያልተበገረ ክፉ ወረርሽኝ እንደሆነ ሁላችንም አይተናል። ራሳችንን ለሃይማኖት አባቶችና ለጤና ባለሙያዎች ምክር ትዕዛዝ ተገዢ ካደረግን በጾሙ ጊዜ ኢትዮጵያውያን ሙስሊሞች ያሳዩትን ብርታትና ቁርጠኝነት ካስቀጠል ነው ኢትዮጵያ ወረርሽኙን በመቋቋም የምትመሰገን ሀገር ትሆናለች። የሚቀጥሉትን የኢድ በዓላት ካሁኑ በተሻለና የዘንድሮውን ገድል በሚዘክር መንገድ እንደምናከብራቸው ተስፋ አደርጋለሁ። ሙስሊም ኢትዮጵያውያን
ከሌሎች እምነቶች ተከታዮች ጋር እያደረጉት ባለው ትብብር ትግግዝና መተሳሰብ ከቀጠል ወረርሽኙ ለኛ ለኢትዮጵያውያን መማሪያ እንጂ መማራሪያ እንደማይሆንብን አምናለሁ። በዘመን መቁጠሪያው ምክንያት የጾምና የጸሎት ጊዜ አሁን ቢወጣም እኛ ግን ከጾምና ከጸሎት እንደማንወጣ ተስፋ አለኝ። ከጥሩ ምንጭ የቀዳችውን ውሃ በጀርባዋ አዝላ እንደምትጓዝናት በጾም ወቅት ያገኘናቸውን እሴቶች በልባችን ይዘን እንደምንቀጥል አልጠራጠርም። በድጋሚ እንኳን ለ1441ኛ ዓመተ ሂጅራ የረመዳን ወር ጾም ፍች ኢድ አልፈጥር በሰላም አደረሳችሁ አደረሰን። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ያሻግራትም።